ሰላም እንዴት ናችሁ? ይህ የዘጠነኛ ክፍል የሂሳብ ትምህርት ነው። በምዕራፍ 1 ስር የሚገኘውን የመጨረሻውን ክፍል እንመለከታለን። እሱም አፕሊኬሽን ኦፍ ሴትስ ማለት ነው። ስለዚህ እስከዛሬ ድረስ የሳቋማ ቴሌግራም ያልተቀላቀላችሁ ልጆች እንድትቀላቀሉ ጋብዛችኋለሁ። ዩቲዩብን ሰብስክራይብ እንድታደርጉ እንደዚህ ዌብሳይቱን በመጎብኘት እነዚህን ትምህርቶች መከታተል ትችላላችሁ። በዚህ ክፍል የምናየው number of elements of union of two sets ነው። ያ ማለት በunion of two sets ውስጥ የሚገኙ የአባላት ብዛትን ነው ምንፈልገው ማለት ነው። ያ ማለት ዩኒየኑን ሳንፈልግ አባላቶችን ሳንዘረዝር የአባላቶችን ቁጥር እንዴት እናገኛለን የሚለውን እዚህ ምናየው ማለት ነው። እስቲ ይሄንን ፎርሙላውን በዚህ በቬን ዲያግራም እናብራራው። number of elements in A union B በA union B ውስጥ የሚገኙ የአባላት ብዛት number of elements in A ይሄ A union B ባለፈው እንዳየ ነው። ይሄ የተቀባው ክፍል ይታያችኋል። እዚህ A እና B ውስጥ ይሄ የተቀባው ክፍል በሰማያዊ የተቀባው ክፍል ሙሉ ለሙሉ A union B ብለናል። ስለዚህ በA union B ውስጥ የሚገኙ የአባላትን ብዛት ልናይ ነው። እስቲ ይሄን ፎርሙላ መጀመሪያ በዚህ ቬን ዲያግራም እናብራራውና ከዛ በፎርሙላው ጥያቄዎችን እንሰራለን ማለት ነው። ምንድነው የሚለው number of elements in A በA union B ውስጥ የሚገኙ በዚህ በሁለቱ ክብ ውስጥ አሁን በተቀባው ውስጥ የሚገኙ የአባላት ብዛት ማለት number of elements in A ውስጥ ያሉ ይሄው እዚህ ክቡን እያደመኩት ነው። እዚህ ክብ ውስጥ ያሉ የሚገኙ የአባላት ብዛት ሲደመር ይላቸዋል number of elements in B ውስጥ የሚገኙ በሌላ ከለር ክቡን ላውን ታያችኋል። እዚህ ጋር መጀመሪያ የኤን ክብስ እንደዚህ እዚህ ውስጥ የሚገኙ ብለናል። በቀይ ያሰመር ክቡን ያደመኩት ሲደመር B ውስጥ የሚገኙ ይሄው እዚህ ጋር ታያችኋል። በዚህ በሰማያዊ የከበብኩት ነው ክቡን B ውስጥ የሚገኙ። ስለዚህ በቀይ ይሄንን በቀይ የኤን ስከብ እቺኛዋ ፓርት እቺ ምንድነው ያልናት A ኢንተርሴክሽን B ነው ያልናት። የA ኢንተርሴክሽን B አባላት እዚህ ቀይ ውስጥ ተደምረዋል አሉት የA ኢንተርሴክሽን B። እንደገና በሰማያዊ ደግሞ B ውስጥ የሚገኙ የአባላትን ቁጥር ስንደምር እንደገና በተጨማሪ ኢንተርሴክሽናል እንደገና ደምረናታል። ታያችኋል። እዚህ A ውስጥ የA ኢንተርሴክሽን B number of elements in A intersection B አለ። B ውስጥም number of elements in A intersection B አለ። የኤን ስንወስድ የA intersection B ቁጥሮችም ተደምረዋል እዛ ውስጥ አሉ። የቢንም ስንወስድ የA intersection B ኤሌመንቶች ተደምረዋል። ስለዚህ ስንግል የተደመሩ የA intersection ሁለት ጊዜ A ውስጥም አሉ የB ክብ ውስጥም የኢንተርሴክሽኖች አባላት ብዛት አሉ ማለት ነው። ሁለት ጊዜ ስለተደመሩ ስለዚህ መደመር ያለበት ግን አንድ ጊዜ ስለሆነ አንድ ጊዜ እንቀንሳለን ማለት ነው። ይሄ ማይነስ number of elements in A intersection B ያልንበት ምክንያት A intersection B ያሉ ውስጥ አባላት ብዛት A ውስጥ A-ንም ስንወስድ ተደምረዋል B-ንም ስንወስድ ተደምረዋል። ሁለት ጊዜ ስለተደመረ አንዱ መቀነስ አለበት ማለት ነው። በዚህ ምክንያት ነው ያ የA intersection B አባላት ብዛት የተቀነሰው። Therefore the number of elements in A union B equal to number of elements in A እዚህ ጋር ላሳያችሁ number of elements in A plus number of elements in B minus number of elements in A intersection B ማለት ነው። ስለዚህ ይሄ አባላቱን አናቅም። በA union B ውስጥ ያሉ የአባላት ብዛት ማለት በA ውስጥ ያሉ የአባላት ብዛት ሲደመር B ውስጥ ያሉ ሲቀነስ ኢንተርሴክሽን ውስጥ የጋራ አባላቶች ብዛት ማለት ነው። እስቲ አሁን ደግሞ ፓርቲኩላር ኬዝ እነዚህ ሁለቱ ሴቶች የጋራ ባይኖራቸው ሲታያቸዋል። ክቦቹ የጋራ የላቸውም፣ ኢንተርሴክሽን የላቸው። ምን ማለት ነው? if A intersection B is empty set which means the two sets are disjoint ማለት ነው። then empty set ከሆነ አባል የለውም ማለት ነው። ስለዚህ የአባላት ቁጥር ስንት ነው? what's the number of elements in A intersection B? 0 ማለት ነው። So if the number of elements in A intersection B is 0, then the previous formula can be reduced to this form. ይቀድም ያለው ምንድነው? number of elements in A union B equal to number of elements in A plus
number of elements in B minus number of elements in A intersection B ብለን ነበር ስለዚህ ኢንተርሴክሽን የላቸው ስለዚህ የላቸው ማለት የአባላት ብዛት ስንት ነው 0 ነው ይሄ 0 ነው ስለዚህ ይሄ ይጣፋል አይኖርም ማለት ነው ስለዚህ ፎርሙላችን ምን ይሆናል number of elements in A union B equal to number of elements in A plus number of elements in B this is true when the two sets are disjoint የጋራ ወይም ኢንተርሴክሽን ከሌላቸው ማለት ነው እስቲ ከመጻፋችሁ ኤግዛምፕል በፊት ይሄን ኤግዛምፕል እንስራ የመጻፋችሁን ቀጥሎ እንሰራለን let A and B be two finite sets such that number of elements in A is 8 number of elements in B is 12 number of elements in their intersection is 2 then find number of elements in A union B ነው የተጠየቅነው አሁን አባላቶቹ እነማን ይሆኑ ምናቀው ነገር የለም ቁጥሩን ነው የምንፈልገው በዩኒየን ውስጥ የሚገኙት የአባላት ብዛት so number of elements in A union B equals number of elements in A plus number of elements in B minus number of elements in A intersection B ብለናል ፎርሙላችን ይሄ ነው so what's the number of elements in A እዚህ ጋር ተሰጥቷል ስንት ነው ከላይ 8 ናቸው ይሄ ውስጥ የሚገኙ የአባላት ብዛት what's the number of elements in B ይሄው ከላይ ስንት ነው 12 ነው what's the number of elements in the intersection ይሄው እዚህ ኢንተርሴክሽኑ ስንት አባላት አሉ 2 አሉ so this equals 8 plus 12 is 20 20 minus 2 is 18 ማለት ነው so the number of therefore hence conclusion አረጋው hence the number of elements in A union B equals 18 ስለዚህ ዩኒየን ውስጥ ያሉት የአባላት ብዛት ስንት ናቸው 18 ናቸው ማለት ነው እስቲ አሁን ደግሞ መጻፋችሁ ላይ ያለውን ኤግዛምፕል እንስራ so let A and B be two finite sets such that number of elements in A is 20 number of elements in B is 28 number of elements in their union is 36 then find number of elements in their intersection A intersection B ስለዚህ መጀመሪያ ፎርሙላውን እንጻፍ number of elements in A union B equals number of elements in A plus number of elements in B minus number of elements in A intersection B so next ምንድነው የተጠየቀው ኢንተርሴክሽን የተጠየቀው ይሄኛውን የተጠየቀው so what's the number of elements in A union B ተሰጥቷል ስንት ነው እዚህ ጋር ከላይ ተሰጠን 36 ተሰጥቷል what's the number of elements in A ከላይ ይሄው ስንት ተሰጥቷል 20 ተሰጥቷል ሲደመር what's the number of elements in B ከላይ ጥያቄ ውስጥ 28 ተሰጥቷል minus the number of elements in A intersection B ማለት ነው so next 36 equals what's 20 plus 28 ስንት ነው 20 ሲደመር 28 48 ነው minus number of elements in A intersection B ማለት ነው so now let's collect the like terms ይሄ 48 ወደ ግራ እንወስደው ወይም ደግሞ number of elements in A intersection B ወደ ግራ እንወስድ ትችላላችሁ ደስ እንዳላችሁ እሺ 48 ወደ ግራ ስትወስዱት ምን ይሆናል ማይነስ አይደል 36 minus 48 equal to minus number of elements in A intersection B ማለት ነው ከዛስ what is 36 minus 48 ስንት ይመጣል እዚህ minus 12 ነው የሚመጣው አይደለ equal to minus number of elements in A intersection B መጨረሻ ምን ይሆናል በኔጌቲቭ እናበዛው ሁለቱንም ሳይድ በኔጌቲቭ ስናበዛው ይሄኛውንም እንደገና ይሄኛው ሌላ ስኩዌር ብራኬት ለጠቀ ይሄኛውንም ሁለቱንም ሳይድ በኔጌቲቭ ስናበዛው ኔጌቲቭ ኦፍ ኔጌቲቭ 12 ይመጣል 12 equal to negative of negative positive number of elements in A intersection B ማለት ነው so the number of elements in A intersection B is equal to 12 አሊያም እዚህ ጋር እቺን ማይነስ የነቻው number of elements in A intersection B ሚለውን እዚህ ጋር ሚለውን ወደ ግራ ስትወስዱት ፖዚቲቭ ይሆናል ማለት ነው ስለዚህ መታገኙት የትኛውንም shift አደረጋችሁ መታገኙት መልስ ተመሳሳይ ይሆናል so the number of elements in A intersection B equals 12
ለዛሬ እዚህ ጋር ይበቃናል። ተጨማሪ ጥያቄዎች ከዚህ ስር በሚገኘው ኤክሰርሳይዝ ስር ስላሉ ያንን ኤክሰርሳይዝ ሄዳችሁ ተጨማሪ ኤግዛምፕሎች መመልከት ትችላላችሁ። እስከሚቀጥለው ቪዲዮ ድረስ ባይ። ሰላም ተማሪዎች፣ ይህ የ9ኛ ክፍል የሂሳብ ትምህርት ነው። በምዕራፍ 1 ስር ከሚገኘው አፕሊኬሽን ኦፍ ሴት ስር የሚገኝ ኤክሰርሳይዝ ነው። ኤክሰርሳይዝ 1 ዛሬ ይሄንን ኤክሰርሳይዝ እንመለከታለን ማለት ነው። ስለዚህ እስከዛሬ የሳቋማ ቴሌግራምን ያልተቀላቀላችሁ እንድትቀላቀሉ ጋብዛችኋለሁ። ዩቲዩብን ሰብስክራይብ በማድረግ እንደዚህ ዌብሳይቱን በመጎብኘት እነዚህንና ሌሎችንም ትምህርቶች መከታተል ትችላላችሁ። የመጀመሪያው ጥያቄ እንዲህ ነው የሚለው let a and b be two finite sets such that number of elements in a equals 34, number of elements in b equal to 46, and number of elements in a union b equals 70. Then find number of elements in a intersection b. ስለዚህ ይሄንን ለመስራት በአፕሊኬሽን ስር ዲስከስ ያደረግነው ፎርሙላ አለ። እሱን ፎርሙላ ምናልባት እሱን ቪዲዮ ያላያችሁ እሱን ቪዲዮ እንድታዩ መክራችኋለሁ። እሱ ፎርሙላ ምንድነው የሚለው the number of elements in a union b is equal to number of elements in a plus number of elements in b minus number of elements in a intersection b. so ምንድነው የተጠየቅነው? አሁን እዚህ ላይ የተጠየቅነው ምንድነው? ይሄን የተጠየቅነው ሌላ ሁላ ተሰጥቶናል። ስለዚህ የተሰጠውን ቁጥር በቦታቸው ማስቀመጥ ነው። what the number of elements in a union b ተሰጥቶናል። ከላይ ይሄው በቀይ የተጻፈው ከላይ ስንት ነው? 7 ነው። number of elements in a ከላይ እዚህ ጋር አለ 34 ነው። ሲደመር number of elements in b እዚህ ያለ በአረንጓዴ ከላይ የተጻፈው 46 ነው። minus number of elements in a intersection b ማለት ነው። so 70 equals what is 34 plus 46 ሲደመሩ ስንት ይመጣል? 80 ይመጣል። minus number of elements in a intersection b ማለት ነው። so ከዚህ በኋላ ምንድነው እናደርገው? ይሄ number of elements in a intersection b በዚህ በኩል ማይነስ ነው አይደለ? ወደ ግራ ስንወስደው ምን ይሆናል? ወደዚህ ስንወስደው ፕላስ ይሆናል። ከዛ 7 ደግሞ ወደዚህ ስንወስዳት ማይነስ ትሆናለች ማለት ነው። ይሄ ፕላስ ይሆናል፣ እችኛዋ ማይነስ ትሆናለች። ሶ ምን እናገኛለን? number of elements in a intersection b ወደ ግራ ወሰን equal to 80 እዛው ነው። ይሄን 7 ደግሞ ወደ ቀኝ ስንወስደው ማይነስ 70 ሆነ ማለት ነው። so number of elements in a intersection b equals what's 80 minus 70 which is 10 ማለት ነው። so the number of elements in a intersection b is 10. በኢንተርሴክሽን ውስጥ ያሉ የአባላት ብዛት ስንት ናቸው? 10 ይሆናሉ ማለት ነው። ይኸውላችሁ እስካሁን አፕሊኬሽን ስር ያየነው ፎርሙላ እንደነዚህ አይነት አፕሊኬሽን ፕሮብሌሞችን እንድንሰራ ነው የሚያገለግለን። ይሄ በጣም ደስ ኢምፖርታንት ጥያቄ ነው። ምን ይላል? question number 2 there are 60 people attending a meeting. አንድን ስብሰባ የሚሳተፉ 60 ሰዎች ያንን ስብሰባ ይሳተፋሉ ነው። 60 አጠቃላይ ስንት ነው? 60 ማለት ነው። 42 of them drink tea. ከ60 ውስጥ 42ቱ ሻይ የሚጠጡ ናቸው። 27 drink coffee. 27ቱ ደግሞ ቡና የሚጠጡ ናቸው። if every person in the meeting drinks at least one of the two drinks, ሁሉም ሰው ከሁለት አንዱን ይጠጣል። ወይ ሻይ ይጠጣል ወይ ቡና ይጠጣል ማለት ነው። ስለዚህ ሁለቱንም ማይጠጣ ሰው የለም ማለት ነው። then find the number of people who drink both tea and coffee. ሁለቱንም የሚጠጡ ሰዎች ቁጥራቸው ስንት ነው ጥያቄው። ስለዚህ እዚህ ጋር ሂንት use a Venn diagram. Venn diagram መጠቀም ትችላላችሁ ነው የሚለው። እኛ ከቬን ዲያግራም ውጪ እንደዚሁ መስራት እንችላለን። let ይሄንን ጥያቄውን ቀለል ለማድረግ አብሪቬሽኖችን እነዚህን t let t represent t ነው። ይሄን t ካፒታል t represent አድርገው ለአጻጻፍ እንዲመቸን ነው represent የምናደርገው። and c represents coffee. coffee ደግሞ represent የሚያደርገው ሌተር c ነው ብለን እናስብ። ስለዚህ እነዚህን ዳታዎች እያነበበን እናውጣ። ምንድነው የሚለው? የመጀመሪያው ዴታ number of elements in the universal set
ዩኒቨርሳል ሴት ማለት the total population in the meeting ማለት ነው። እዛ ሚቲንግ ውስጥ ያሉ ጠቅላላ የሰዎች ብዛት ማለት ነው። so number of elements in the universal set ስንት ነው? ሚቲንግ ውስጥ ያሉ ጠቅላላ ሰዎች 60 ናቸው። ስለዚህ number of elements in the universal set 60 ነው ማለት ነው። ጠቅላላ ሚቲንግ ስብሰባ ውስጥ የሚገኙ ሰዎች ብዛት። እዚህ ጋር ቲን ሪፕሬዘንት የሚያደርገው ምንድነው? ቲ ነው አይደለ? number of elements who drink tea ማለት ነው። ሻይ የሚጠጡ ስንት ናቸው? ከላይ አለላችሁ እዚህ ጋር በአረንጓዴ የተጻፈው እያሰመርኩበት ነው 42 42 of them drink tea ነው። ከ60ዎቹ 42ቱ ሻይ የሚጠጡ ናቸው። so number of elements who drink tea 42 ናቸው ማለት ነው። ቀጣይ እንቀጥል and 27 drink coffee ሲ የምታመለክተው ምንድናት? እቺ ሲ ኮፊ ናት፣ ቡና የሚጠጡ ማለት ነው። so number of elements who drink coffee ስንት ነው? ከላይ 27 ተሰጥቶ ነው። ከዛች በቀይ ያለውን እዛ እናንብብ እስቲ። if ይላል በቀይ ያለው ከላይ ያሰመርኩበት ነው። if every person in the meeting drink at least one of the two drinks ይሄ በጣም ኢምፖርታንት ፍሬዝ ነው። by the way ይሄን ኤግዛምፕል ከሰራን በኋላ እቺ በቀይ የተሰመረውን ይሄ ያሰመርኩበት ያለውን ሴንተንስ ቀይረን አንድ ኤግዛምፕል ጨምርላችኋለሁ። ይሄ መጻፋችሁ ላይ ያለ ኤግዛምፕል ነው፣ የመጨረሻው ነው። እዚህ ኤክሰርሳይዝ እኔ ደግሞ እቺን በቀይ የተጻፈችው ኢምፖርታንት ስለሆነች እሷን ቀይርና አንድ ተጨማሪ ኤግዛምፕል እንጨምራለን። if every person in the meeting drinks at least one of the two drinks ሁሉም ወይ ሻይ ይጠጣሉ ወይ ቡና ይጠጣሉ። ታያችኋል። አንድ ሰው ብታነሱ ወይ ሻይ ይጠጣል ወይ ቡና ይጠጣል። ከሁለቱ ውጭ ነው አይደለም። ምን ማለት ነው? እንደውም ይሄ ቲ ዩኒየን ሲ ማለት person who drink either tea or coffee ማለት ነው። ዩኒየን ማለት ወይ ሻይ የሚጠጡ ወይ ደግሞ ቡና የሚጠጡ ማለት ነው። ስንት ናቸው? ሁሉም። ለምን? ማይጠጣ ሰው ስለሌለ ማለት ነው። የዚህ ቁጥር ዩኒቨርሳል ሴቱ ጋር እኩል ነው። ሁሉም ናቸው። ማይጠጣ የለም። ማይጠጣ ካለስ ይቀነሳል። ከዚህ ላይ እንደነገርኳችሁም ቀጣይ ኤግዛምፕል እንሰራለን። ስለዚህ ምንድነው የተጠየቀው? ከላይ እናንብብ። ይሄው እያሰመርኩበት ነው። እናንብብ እያሰመርኩበት find the number of people who drink both tea and coffee ሁለቱንም የሚጠጡትን ነው የሚለው። ሁለቱንም ምን ማለት ነው? ኢንተርሴክሽን ማለት ነው። እቺ ናት። እቺ ቬን ዲያግራም ጋር ነው። ቬን ዲያግራም ጋር የቀባሁት ነው። ቬን ዲያግራም ጋር መሃሏ ማለት ነው። እቺ መሃሏ people who drink both tea and coffee ማለት ነው። ሁለቱንም የሚጠጡትን ስንት ናቸው የተጠየቀው? እሱ ማለት እዚህ ከታች number of elements እያሰመርኩበት ነው። in T intersection C ነው የተጠየቅነው ማለት ነው። እኛ ይህን ፎርሙላ እናውቃለን። number of elements in T union C equals number of elements in T plus number of elements in C minus number of elements in T intersection C ነው። ስለዚህ በዚህ ፎርሙላ ነው የምናገኘው። what's the number of elements in T union C? አሁን ዲስከስ እናድርግ። ዩኒየኑ ስንት አለው? ይሄው ከላይ 60 ብለናል። ቅድም ዲስከስ ያደረግነው ነው እዚህ ጋር ጻፍኩት። number of elements in T that means those who drink tea ማለት ነው። ከላይ ይሄው አለ 42 ሲደመር number of elements in C those who drink coffee ማለት ነው። ይሄው ስንት ነው? ከላይ 27 ሲቀነስ number of elements in T intersection C ሁለቱን የሚጠጡት። ስለዚህ ታያችኋል። ቅድም ኤግዛምፕል ባለፈው ኤግዛምፕል ከሰራ ነው ጋራ ተመሳሳይነት አለው። so what is this is 60 equals 42 ሲደመር 27 ስንት ነው? 69 ነው። ሲቀነስ number of elements in T intersection C ይሆናል። ስለዚህ ይሄ number of elements in T intersection C የሚለው ኔጌቲቭ ነው። ወደ ግራ ስትወስዱት ፖዚቲቭ ይሆናል። ስለዚህ number of elements in T intersection C equals ይሄን ደግሞ 60 ወደ ቀኝ ስትወስዱት ማይነስ ይሆናል። 69 minus 60 ማለት ነው። therefore number of elements in T intersection C equals what? 69 minus 60 69 ሲቀነስ 60 9 ይሆናል ማለት ነው። ምን ማለት ነው? those people who drink both tea and coffee intersection ሻይም ቡና የሚጠጡ ስንት ናቸው ማለት ነው? 9 ናቸው ማለት ነው። እዚህ ውስጥ የሚገኙ ሁለቱም ሻይም ቡና የሚጠጡ የአባላት ብዛት እዚህ ኢንተርሴክሽን ውስጥ የሚገኙ number of elements in T intersection C
9 ናቸው ማለት ነው። ይሄ ተጨማሪ ኤግዛምፕል ያልኳችሁ ነው። በጣም ይሄ በቀይ የተሰመረው ይኸውላችሁ እያሰመርኩት ነው። በቀይ የተሰመረው በጣም ኢምፖርታንት ስለሆነ ብዙ ጊዜ ይሄን የሚቀያየረው አሁን ይሄን ጥያቄ ፈተና ላይ ሲመጣ እቺ በቀይ የተጻፈችው ስትቀየር ጥያቄው በተወሰነ መልኩ ይቀየራል ማለት ነው። ቅድም መጽሐፋችሁ ላይ የተጻፈው ጥያቄ ምንድነው የሚለው if either all the people in the meeting drink either tea or coffee ነው። ሁሉም ወይ ሻይ ይጠጣሉ ወይ ቡና ይጠጣሉ ነው የሚለው ሁሉም። አሁን ግን ምን አልኩት እዚህ ጋር if 3 people in the meeting drinks neither of the two drinks 3 ሰዎች ቡና የማይጠጡ ሻይ የማይጠጡ ተብሎ ተሰጠ። ምንድነው እዚህ ጋር የሚቀየረው የትኛው ፓርት ነው የሚቀየረው የሚለውን አብረን እንመልከት ማለት ነው። ነምበር ዩኒቨርሳል ሴት እዛ ውስጥ ስብሰባ ውስጥ ያሉ ቁጥር ብዛት አሁንም እኩል ነው 60 ነው። ሻይ የሚጠጡ ነምበር ኦፍ ኤሌመንትስ who drink tea አሁንም 42 ነው። እሱን አልቀየርኩትም ከላይኛው ኤግዛም መጻፋቸው ላይ ካለው ጥያቄ ጋር ተመሳሳይ ነው። አሁንም 27ቱ እዚህ ከላይ ያሰመርኩበት ነው። 27ቱ ነምበር ኦፍ ኤሌመንትስ who drink coffee ነው ቡና የሚጠጡ ናቸው። አሁን እዚህ ጋር ነው ጥያቄው ነምበር ኦፍ ኤሌመንትስ ኢን ቲ ዩኒየን ሲ ምን ማለት ነው? ቲ ዩኒየን ሲ ማለት those who drink either tea or coffee ማለት ነው። ኦር ነው ዩኒየን ወይ ሻይ የሚጠጡ አሊያ ደግሞ ቡና የሚጠጡ ማለት ነው። ስንት ናቸው እስቲ አስቡ። እንዳትረሱ እዛ በቀይ የተሰመረው በጣም ኢምፖርታንት ነው። ከላይ አሁንም እያሰመርኩበት ነው። ኢምፖርታንት ነው። 3 ሰዎች ሁለቱንም የማይጠጡ ማለት ወይ ቡና ወይ ሻይ የሚጠጡ ስንት ናቸው? 60 ሲቀነስ 3 ነው ማለት ነው። አሁን ሁሉም ቡናም ወይም ሻይ አይጠጡም ማለት ነው። 3 ሰዎች የማይጠጡ ካሉ ከ60 3 ስንቀንስ ስንት ይሆናል? 57 ናቸው። አያችሁ እዚህ ጋር ነው የሚቀየረው። አሁን ለምሳሌ እዚህ ጋር 3 ያልኩትን ይኸውላችሁ 3 ያልኩትን 10 ብለው ስለዚህ 10 ሰዎች ቡናም ሻይም ባይጠጡ ስለዚህ ወይ ቡና ወይ ሻይ የሚጠጡ ስንት ይሆናሉ? 50 ይሆናሉ ማለት ነው። 60 ሲቀነስ 10 50 ይሆናል። ስለዚህ ይሄኛው በቀይ የተሰመረው ወይም በቀይ ቀለም ያለው በጣም ኢምፖርታንት ይሆናል ማለት ነው። ያ ማለት ምን መሰላችሁ? if 3 people in the meeting drinks neither ማለት ይኸውላችሁ እዚህ ውስጥ ታያችኋል። አሁን ማሰምርበትን ይኸውልኝ። አሁን እዚህ ቬን ዲያግራም ጋር ነው። ቬን ዲያግራም በቀይ የቀባሁት ወይ ሻይ ወይ ቡና የሚጠጡ ናቸው። እዚህ ጋር ደግሞ በአረንጓዴ እዚህ ጋር ደግሞ በሰማያዊ ይሄ ፓርት ምንድነው? ይሄ ፓርት ውጭ ከሰርክሉ ውጭ ምንድነው? ቡና ከሁለቱ ከቡናውም ከሻዩም ክብ ውጭ ስለሆነ ቡናም ሻይም ማይጠጡ ማለት ነው። ስለዚህ የዚህ ውስጥ የሚገኙ ናቸው 3 ሰዎች። እዚህ ውስጥ 3 ሰዎች የሚገኙት እዚህ ውስጥ ነው። ከቡናም ከሰርክሉም ክብ ውጭ ማለት ነው። እነሱ ናቸው 3 ሰው። ስለዚህ እዛ ጋር የማይጠጡ ሰዎች ቁጥር በጨመረ ቁጥር የዩኒየኑ ወይም ቡና ወይም ሻይ የሚጠጡት ቁጥራቸው ይቀንሳል ማለት ነው። ስለዚህ በቀይ የተሰመረው በጣም ኢምፖርታንት ነው። ስለዚህ ምንድን ጠየቅነው? ተመሳሳይ ጥያቄ ነው መጽሐፋችሁ ላይ እንዳለው አሁን እንደሰራ ነው። the number of people who drink both ሁለቱንም ሻይም ቡና የሚጠጡ ስንት ናቸው የተጠየቅነው። which means እዚህ ታች ላይ number of elements in T intersection C ማለት ነው። ያንን ስንሰራ ከነውን ፎርሙላ ነው የምንነሳው። ይሄን ፎርሙላ number of elements in T union C equals number of elements in T plus number of elements in C minus number of elements in their intersection። ስለዚህ ቁጥራቸውን ማስገባት ነው። what the number of elements in T union C ዩኒየን ውስጥ ያለው ቁጥር ስንት ነው? እዚህ 57 እያችሁ መጀመሪያ መጻፋችሁ ላይ ያለውን ሁለተኛውን ጥያቄ ስንሰራ 60 ነበር። አሁን ግን 57 ነው። number of elements in T ከላይ 42 number of elements in C 27 minus number of elements in T intersection C so 57 equals 42 ሲደመር 27 69 minus number of elements in T intersection C next 50 ስለዚህ እቺን number of elements in T intersection C ወደ ግራ እንሰዳት ማይነስ ስለሆነ ወደ ግራ ስትወስዱት ፕላስ ይሆናል። number of elements in T intersection C equals 69 ቦታው ላይ እንዳለን ያለው ይሄን 57 ደግሞ ወደ ቀኝ ስትወስዱት ማይነስ ይሆናል። therefore number of elements in T intersection C equals 69 minus 57 ስንት ይሆናል? 12
So number of elements in T intersection C, or those who drink both tea and coffee equals 12 ማለት ነው። ምን ማለት ነው? ከስብሰባ ተሳታፊዎች ውስጥ ቡናም ሻይም የማይጠጡ 12 ናቸው ማለት ነው። ይኸውላችሁ መጽሐፋችሁ ላይ የሚገኘውን ሁለተኛውን ጥያቄ ቀይሬ ሶስተኛ ጥያቄ አድርጌ እንደሰራሁት እናንተም ያንን ቁጥር በመቀያየር እንደነዚህ አይነት ጥያቄዎችን ፕራክቲስ ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬ የነበረን ቪዲዮ ይሄ ነው። በሚቀጥለው በሌላ ቪዲዮ እንገናኛለን። መልካም ጊዜ